በሀገር ቤት ቀድሞ የሰከረውን በከፍተኛ ደረጃ የናረውን ዋጋ ገር እንዲሆን ለማድረግ ለማርገብ የገንዘብ ፖሊሲ ማሻሻያ ኢትዮጵያ አድርጋለች። የኢትዮጵያ ብሔራዊ ባንክ ይህን ተከትሎ ዘንድሮ የፖሊሲ እርምጃ ወስዷል። የዋጋ ንረትን ለማርገብ የሚረዱ ወይም የሚያግዙ የተባሉት የፖሊሲ እርምጃዎች በአቀመው የመንግስት የግምጃ ቤት ሰነድ በበቂ መጠን ለገበያ ሳይቀርብ ሲሰራ ለማየው ከዳ የማክሮ ኢኮኖሚ ተመራማሪና አጥኚ ናቸው። ሞኒተሪ ፖሊሲ ውጭ ብድር አይደለም፣ የሀገር ውስጥ ብድር ነው ያስገባው። ምክንያቱም ነጮቹ ወድረው ስትል ሁለት ከሁለት ቦታ ነው የሚበደረው፣ ከብሔራዊ ባንክ አንስት። የብሔራዊ ባንክ ያወጣው ኳርተል ሪፖርት ላይ ጠቅላላ ብር እዚህ ሀገር ነው ብር ሀገር ውስጥ ያለው እኔ አንተ ኪስ ያለው ሴቪንግ አካውንት ያለው ቲፒኤልኤፍ ወደ መጨረሻው አካባቢ ማለት ነው። አይ ቲንክ ሁለት ቲፒኤልኤፍ ሄደው 2013 በአመት የብር መጠኑ የሚጨምረው በ27% በመቶ ነበር። 20 ምናምን አወረዱት። ኢቭን 19 ያወርደውት ነበር። የመጀመሪያው 3 አመታት በጣም እያወረዱት ነበር።